በእውነት ይሄ ጥሩ ስራ ነው? በእውነት ጥሩ ስራ ነው? ቀለም ስቀባውዬ የድካሜን ዋጋ ቆርጦ ማስቀረት ጥሩ ስራ ነው? ይገባል? ይሄማ ጣትን መቁረጥ ማለት ነው። አሁን እስቲ ከትንሿ ጣት ከምኗ ላይ ይቆረጣል? ጌቶች ናቸው። ጌቶች መስራት ትፈልጋለህ ወይስ አትፈልግም? እንግዲያው ና ተከተለኝ፣ ደና ፍራንክ ከፍልሃለሁ። እየጠጣህ ባትሰክር ኖሮ እኮ በስራም አንተን ማን ይደርስብህ ነበር አሉኝ። ምን ቆርጦኝ ጌታዬ፣ እሰራለሁ እንጂ ከተገኘ ማንኛውንም ስራ እሰራለሁ ብዬ ተከተልኳቸው። አቧራቸውን ሳቦን፣ ግቢያቸውን ስጠርግ፣ ጠቀርሻው የሸረሪት ድሩ በጆሮዬ በአይኔ በአፍንጫዬ ሲገባ ውሎ ስሰራ ውዬ የድካሜን ዋጋ ከለከሉኝ። የቀለሜን ዋጋ አብረው አስቀሩብኝ። ወይኔ ወይኔ መኩሪያ ወይኔ መኩሪያ! ታዲያ ዝም ብዬ ቸል ያልኩት እንዳይመስላችሁ እያስመዘገብኩ ነው። ባልና ሚስት ሲጣላ ሲጨቃጨቅ መሳሪያ መዞ መጥቶ በሰደፍ መምታት ተገቢ ነው? ይገባል? ምን ሳቢው ጠባቂ ቢሆን እንደኔው ጭቃ ሲያቦካ ድንጋይ ሲሸከም ቀለም ሲቀባ አይደለም የሚውለው? እያወቅሁት ልክ አይደለም። እውነቴን ነው፣ ልክ አይደለም። ይኸውቴ ከጓዳ የሚወጣው የሁለት ብርሌ ጠጅ የከፈልኩለት እኔ ነኝ። በቀደም የጠመንጃህን አፈሙዝ ቀና አድርገህ ያዘው፣ ካርታ ሙሉ ጥይት አቅምህ ምላጩን ነካ ያደረግከው እንደሆነ ሰው ትገላለህ አልኩት። እስኪ አሁን ይሄ መጥፎ አባባል። ይሄን በመናገሬ በጥፊ አጮለኝ። ስብሰባ አለብኝ ብሎ እኮ ነው እየሄደ ያለው። ምንም ይመክሩ ይመስላችኋል? በእኔ ላይ እኮ ነው ምክራቸው። በእኔ ላይ እኮ ምንስ ብጠጣ የትስ ባድር ምን አገባቸው? ሁሌ ምሬን እኮ ነው። የት ዋልክ? ስንት ጠጅ ጠጣ? ምን አወራ? እንዴ ምን አባባላቸው? እኔ ዛሬ ብቻ አይደለም ጠጅ የምጠጣው፣ ዛሬ ብቻ አይደለም ሚስቴን የምመታት። ድሮም ጀምሮ ጠጅ ጠጣ ነበር። ድሮም ጀምሮ ሚስቴን መታት ነበር። እሷም ልብሴን ትቀድብኝ ነበር። ተመልከቱ፣ ከኔ ተራና ሸሚዝ የለኝም፣ እሷ ቀዳብኝ ነው። እና የትላንትናው ጠብ አዲስ ሆኖ ነው በሰደፍ እንድመታና እንድታሰር ያደረገኝ? ለምን ስም ወጣልኝ? መታወቂያስ ለምን ተሰጠኝ? የቤት ቁጥርስ ለምን ወጣልኝ? ባጠፋ በህጉ መሰረት እንድጠየቅ አይደለም እንዴ? አይደለም? ሚስትህን መታተብዬ በሰደፍ ይህንንም እያስመዘገቡ ድሮ የምኖርበትን ቤት ባለቤት ታውቁት የለም? ታውቁት አላችሁ። እሱ 15 ብር የነበረውን ጫማ 40 ብር 50 ብር እየሸጠ 7 ብር የነበረውን ሸሚዝ 30 ብር 40 ብር የነበረውን ኮት 150 ብር የሚሸጠው ታውቁት የለ? ምን እነግራችኋለሁ? ለእናት ምን እነግራችኋለሁ? እሱ ስንት ሱቅ እንዳለው እያወቃችሁ እየባስ ብሎ የቀበሌው ህብረት ሱቅ የሚያስመጣውን እቃ በዘመድ በአዝማድ በሚስት በአሽከር እያስገዛ ወስደዋል። የትላንትናውንም የቀበሌውን የሳሙና ጦርነት ያስነሳው እሱ ነው። ሰው ለምን ያንን ሁሉ ነገር ጮኸ? ለምን ያንን ሁሉ እሪታ አሰማ? እንደሚባለውማ ከቀበሌው ሊቀመንበር ጋር ተሻርኮ ህብረት ሱቁን ያዘጋና ከዛ በኋላ እቃውን በጎን ያስወስደዋል። ከዛ ሳሙና አለቀ፣ ስኳር አለቀ፣ እንደገና ኑ እንባላለን። ለነገሩ
የአንድ ሳሙና መግዣ አጥቼ ተበድር ያልነበር የልፉት ብገዛውስ ምን ሁሉ አጥብበት ነው? ግን ለምን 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 ይሄንንም ያስመዘገብኩ መኩሪያ የሚለው ስም ለምን ወጣልኝ? ለምን ወጣልኝ? ከሌሎች ሰዎች ተለይቼ እንድታወቅበት አይደለም እንዴ? የቤት ቁጥሩስ ለምን ወጣልኝ? ወንጀል ሰርቼ ብጠፋ ባመልጥ ተፈልጌ እንድገኝ አይደለም እንዴ? ገና ለገና የቤት ኪራይ ከፈልኩ ብዬ የቤት ኪራይ መክፈል በሌለ በማይችሉ ሰዎች ላይ መሳቅ አለብኝ እንዴ? ቤት በሌላቸው ሰዎች ላይ መኩራት ይገባኛል እንዴ? እቺ ደባላችን ዛሬ እንዲህ አበሳችንን ልታሳየን የመጣች ቀን እንዴት ታሳዝን ነበር መሰላችሁ? መጀመሪያ ቀን ስትመጣ ከባድ ዝናብ ይጥል ነበር። ልጇን አዝላ መታ ከቤታችን ደጃፍ አንዱ ጥግ ቆመች። የኔን ቤት ታቁት የለ በረንዳ የለው ምን ምን የለ ጣራው እያፈሰሰ ግድግዳውን ዝናብ እየመታው ይኸው እንደ ሐምሌ ደመና ተንቆርብቦ ያስፈራራል። ሴትዮ ምን ትፈልጊያለሽ? መቼም ደነኛ ሰው በዚህ ሰዓት እዚህ ቦታ ላይ አይቆምም አልኳት። ሰዓት ብርድ አንጀቷ ውስጥ ገብቶ ያንዘፈዝፋታል። ከውሃ የወጣች አይጥ መስላ ሴት እንደምታሳዝን ተውኝ። ባይሆን ግቢና አባሪው ልጅሽንም በዝናብ አትግደዩ፣ መቼም ከውጭው ውስጡ ይሻላል አልኳት። እያፈረች ገብታ ተቀመጠች። ባለቤትም እንዳየቻት እንዴ አንቺ ይሄ ሁሉ ዝናብ ላይሽ ላይ ከሚያልቅ አንድ ቦታ ገባ ብለሽ አታባሪውም ነበር ወይ ብላ ለቡና ያቀጣጠለችውን ከሰል እንድትሞቀው አቀረበችላት። ብናያት አትሄድም፣ ብናያት አትሄድም፣ ዝናቡ አባራ። እመይ ወደ ቤትሽ ሄደሽ ለባለቤትሽ ምናምን አታበሲለትም እንዴ አልኳት። እሄ ባለ እንዳለው ሰው አለች። ባልስ ባይኖርሽ ቤት የለሽም እንዴ? የለኝም ባልች። እንግዲህ ዝናብ ነው፣ አራስ ነች፣ እንደምንም ትደርብኝ። አደረች። በንጋታው እምዬ እንዴት ነው ነገሩ ብለን ጠየቅን። መሄጃ የለኝም፣ ልጄን አሞብኝ ብርድ ነው መሰለኝ የሚያስጠልለኝ ፍለጋ ስዞር ይኸው እናንተ ቤት ጣለኝ አለች። እንግዲህ ምን ይደረጋል፣ ምን ይደረጋል። ባለቤቴ አብራር እንድትከርም አልፈለገችም ነበር። እኔ መቼም ወንድ ነኝ ብዬ ቆጣ ብዬ በይ እንግዲህ ክረሚ አልኩኝ። ክረምቱ ጠፋ፣ ይሄው በጋውም መጣ። ቤቱን ልቀቂልን? እምቢ። እሺ የቤት ኪራይ አግኝን? ገንዘብ የለኝም። ጭራሽ ጭራሽ የቤት ውስጥ አንድ ዕቃ ማስቀመጥ አልቻልም። ሽንኩርቱ፣ ጨው፣ ሽሮ ከማታ ካደረ ጠዋት ይሰረቃል። ቢቸግረን የልብስ ሳጥን ውስጥ እያስገባን መቆለፍ ጀመርን። ከእንጀራና ከሽሮ አቅም ከእንጀራና ከሽሮ አቅም ይባስ ብላ በሆነ ባልሆነው እየከሰሰች ቀበሌ ታመላልሰናለች። ይባስ ብላ እኔ ራሴ በአይኔ በብረቱ አብዮት ጠባቂው ጠላና አረቄ ስትገዛለት አይቻለሁ። ለዛውም የጎጃም አረቄ ዳግም ዳግም። ይሄንንም እያስመዘገብ አሁን ሰዓቱ ሁለት ሰዓት ነው አይደለም? ግድ የለም ሁለት ሰዓት ነው እንበል፣ ሁለት ሰዓት ነው እንበል። እጃችሁ ላይ ሰዓት ያሰራችሁት ስርዓቱን ስለምታውቁት አጠቃቀሙን ስለምታውቁበት ነው አይደለም? ቃታና ሰደፍ መለየት የማይችል ካርታ ሙሉ ጥይት አቅሙ አፈሙዙኑ ፊት ለፊታችሁ ቢደቅንባችሁ ምንድን ነው የሚሰማችሁ? ሰውዬ በስነ ስርዓት አስተናግድ፣ ይሄን ነገር ስርዓት ማክበር አለብህ ብለው አንተ ጸረ ህዝብ ነህ እንዴ? ጸረ ህዝብ ካልሆንክ አይነካህም ይባላል። ተገቢ ነው። ገንዘብ ስለሌለኝ ድሃ ስለሆንኩኝ አይደለም እንደዛ በሰደፍ የመታኝ። ምርር ብዬ ነው ያለቀስኩት። ምርር ብዬ ምርር ብዬ እምባ አይደለም እምባ አይደለም እንደዚህ ደም ነው ለፈጣሪ የረጨሁት። ይህንንም እያስመዘግቡ ማክሰኞ ዕለት አጤት መጣ ተባለና ተለፈፈ፣ ጥሩምባ ተደፋ፣ ወጣንና ተሰለፍም። ሰልፉን ረብሻችኋል ብለው ህብረት ሱቁን ዘጉት፣ ዘጉት። ለምን? ጤፉ የት ገባ? ስኳር የት ገባ?
ብዙ ነጥብ ይዣለሁ በቀበሌዎች ላይ ብዙ ነጥብ ይዣለሁ እነሱ ጨምሬ ነው መከሰው ብዙ ነጥብ ይዣለሁ ቀበሌዎች ላይ ፍራንክ የለኝ ገንዘብ የለኝ እሺ በዝክራ መከፈል ካልቻልኩኝ የታውጥተው ሊጥሉኝ ነው የታውጥተው ሊጥሉኝ ነው መጣው ቤቴን አሽገው ሄዱ ሄጄ ለቀመንበሩ ግር ላይ ወድቄ እባክህን ገንዘብ ሳገኝ ከፍላለሁ ግደለም እኔን እንኳን ሰሩና ሚስትና ልጆቼ ይግቡበት ስለው አንተም ተነባለ ቤት ነው የምትታሰረው ማላቀው ሆኖ ነው ዛሬ ለቀመንበር ሆኖ ነው ማላቀው ሆኖ ነው ማላቀው ሆኖ ነው የኔ ጉዳይ እንዲሆኗል ለሚስታችሁ ጨው በርበሬ ቢጅበት ካላላችሁ ምንም ባልሆናችሁ እኔ ከክብር ክብር የለኝ ተገንዘብ ገንዘብ የለኝ ያቺ መናጢ እንኳን ልጆቹ የሚተኙት በጎንዳ አልጋ ነው የሳር ፍራሹ ፈንድቶ ቤቱን ገለባ በገለባ አደረገው ልጆቹ የእናታቸውን ቀሚስ ለብሰው ነው የሚተኙት ምን አባባላት እኔ እሷን ገመና አውጥቻለሁ የሷን ገመና አውጥቻለሁ ራባ ቆራምዷት ደረቅቷል ለልጇ ስታጠባ የሷን ገመና አውጥቼ ተናግሬያለሁ ትላንትና ወዲያ ቂጣ በሉ ትላንት ቆሎ በሉ ዛሬ ቆሎ ማረረባቸው ምን አባባላት እኔ ተናግሬያለሁ የሷን ገመና ይሄን ለሊቀመንበሩ ነግረዋለች አሉ ትንገራዋ እፈራዋለሁ እንዴ ዛሬ ቡስኪና ቢራውን ጠጣና ትላንት እንደኛው ጠጃ አልነበረ እንዴ የሚጠጣው ዛሬ ጮማውን ቆረጠና ትላንት እንደኛው ሹሮ አረውበት አልነበረ እንዴ አቤት ላለው ዛሬ ሊቀመንበሩን ቤት ብታዩት ወለሉ ለመረገጥ ያሳሳል በዛ ላይ ፎቴ ወንበሩ ቴሌቪዥኑ ምን ቁጡ የኛን ቀዳዳ ማን ይድፈነው ደብድቡላል እንዴ ስደቡላል እንዴ ያነንም ነያስ መዘገብኩ ነው ደባሌ ታንቋጥጠኛለች ምስቴ ትቧጥጠኛለች ቀበሌ በሰደፍ ይመታኛል የኔ ነገር እንዲሆኗል ፍረዱኝ